ከፎ የሚከላከላቸውን ኃይል ማጥቃትና መደምሰስ ለነበረ እነዚህን አጥቅተን ሙሉ መግቡ ተበልሽዋል። ንዛሩ ቦሚና ከልተግዜ ንዛሩ ቦሚና እናንተና ማታ ከምሽቱ 4:00-5:00-6:00 ከሲቹዌሽን ሩም ውስጥ አብያዲና ሀገረ ሰላም መካከል የነበረው መተረማመስ ስናይን ያደር ነው። ላይቭ ነው የምናየው ጥራትን ተፈቃሽ ማታ አላጠቃናቸው። ምክንያቱም በሽሽት ውስጥ ሚስቶቻቸው ልጆቻቸው ይዘው ሄደዋል። እነሱ ሁለት ዓመት ተተዛጋጁበትን ዝግጅት በሁለት ሳምንት ግራሽ ጣፈ። አሁን ያ ምፎክር የነበረ በሙሉ ከመኪና ወርዶ ጠፍቷል። ስለዚህ ከመኪና ወርዶ የጠፋውን እግረኛ እየፈለግን ነው። ለምትሉ ታሪክ ተማሊ ዘይዝክሩ ምን ተማና ይለው ተጃሩ ከመከም ተሰሐሩ ባጭ ጊዜ ብለናል። ባጭ ጊዜ ጨርሰናል። ህገ መንግስት ሰው አጠቃ በሶስት አመት ሳይሆን በሶስት ሳምንት ጨርሰናል። ዛሩ ቦሚና ለተገዜ ለዛሩ ቦሚና እንዳይመለስ ወርጎ ድምጽ አንቋል። ኮኛ ኮ ደብረ ጽዮን የት ነው ያለው? ጌታቸው ረዳና ጌታቸው አሰፋ የት ነው ያሉት ብለን ነው እንጂ እየፈለግን ያለ ነው። ምን ዋጋው ሬጅመንት እና ብርጌድ ይል ዘይሃኒ ቆ ፒፒኤልፍ ማለት በንፋስ ላይ እንደተበተነ ዱቄት ማለት ነው። ከእንግዲህ በኋላ ሰብስበን ዱቄት ልናደርገው አንችልም። አደይ ድረቃት ለምንም ይሻላ ማላደግም ነው ይድ ከምከመይዲና ቀረም ወድስ መናሸት ማንጣና ሰፈርቲዮን አደረጃሽ ለአይ እንደብራሃት ባይ አደግ አዚያን ቀዳሞት እንደንፍና አይትወራ ዘይብና ኢትዮጵያ ትግራይ እንዴ አዳ አባንደ ተወሊዳ ከቦ ማስክ ሂዳ ትግራይ ጀጋኑ አይሱ በኽብሪ መመሊሳ ተፈሪ መናሰይ ውርስወሪ ሰሙላ ከዳሕ መኪቶሙላ ተሳኒቁም መረባያል ምዑለይ ገዛይ ከይተስድዑለይ ሰላም ሓልቡለይ ትግራይ እለ ሓዳለ ሕቢቶ ካልእ ሓዲጋ ታኸዓብስ ውራይ ብሕጓ ብርቓድዩ ወይ ተረጊማ ዓዲኣ ገዲፋስ ንብዓዲ ሕማ ኮኽላ ዘመዳ ናቱ ወሲዳ ዕንድረለይ ከዋዳዊዳ ሕጅድ ሓይሽ ፈጢጡ ጉዳ ሄይ